በዋግም ራቤር ሰባ አስተዳደር ሳላ ሰየም ተረዳ የዝናብ እጥረት በመከሰቱ በሰውና እንስሳት ላይ ከፍተኛ አደጋ መደቀኑን የወረዳው ግብርና ጽፈት ቤት አስታውቋል። ችግሩ የከፋ ጉዳት ሳያደርስ ለመከላከል ከአጋር ተቋማት ጋር በቅንጅት እየተሰራ መሆኑም ታውቋል። ሰለሞን ደሴ የዋግም ራቤር ሰባ አስተዳደር በዘንድሮ ክረምት የዝናብ ስርጭቱ በደጋማ ወረዳዎች ላይ የመቆራረጥ ሂደት ሲኖር፣ በቆላማ ወረዳዎች ላይ ደግሞ የክረምት ዝናብ ያላዩ ይገኛሉ። የሳህላ ሰየምት ወረዳ የዝናብ እጥረት በመከሰቱ ከሰውና እንስሳት ላይ ከፍተኛ አደጋ ተደቅኗል። በአቅኝ ቀበሌ ተገኝቶ አሚኮ ያነጋገራቸው አርሶ አደሮች ዝናብ ባለመዝነቡ ምክንያት በዘር የሸፈኑት ማሳ ሳይበቅል መቅረቱን ተናግረዋል። ምንም ዝናብ አልዘነበም። የዘራነው ዘር በሙሉ ጠፍቷል። በጣም ችግርን አጋጥሞን ያለ እንደዚህ አይነት ድርቅ አይቼም ሰምቼም አላውቅም። ጭራሽ መፍትያችን የዘጋ ከአካባቢ ቀበሌ ከአካባቢ ጎረቤት ወረዳዎች ላይ እኳ ተሰደን የምንበላውበት አተን ተዛምተን ቀበሌዎችን ወረዳዎችን አልፈን በለሳ ከሚገኙ አካባቢ ነው እንስሳትን አሰማርተን ያለን። ከዛ በተረፈ ከዚህ የቀረው ህዝብ ሳ ምን ያህል ዋስትና አለው ሲባል ከዋስትና ምንም ዋስትና የያዝነበት አጋጣሚ የለም። የሳህላ ሰየምት ወረዳ በዘንድሮ ክረምት ከ8000 በላይ ሄክታር መሬት በዘር የተሸፈነ ቢሆንም ዝናብ ባለማግኘቱ ሳይበቅል መቅረቱን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ማስረሻ መኮንን ተናግረዋል። ወደ 9333.5 ሄክታር ነው የሚታረስ መሬት ያለን። ከዚህ ውስጥ እንግዲህ ዝናቡን ተስፋም ስለማይቆርጠኝ አካባቢ ዝናቡ እንትን ባለማድረግ ወደ 8613.5 ሄክታር ታርሶ ነበር። ግን እሱ በመጥፋቱና በመጠውለጉ ደግሞ እንደገና ሐምሌ ላይ ተወሰነ አንዲት ዝናብ ስለዘነበች ተስፋ በማድረግ ደግሞ እንግዲህ ከዛ ከ8000 ምናምን እንትን የተደረገው 7613 ሄክታር አካባቢ ሙሉ በሙሉ ጠፍቷል። ኃላፊው ወረዳው ከፍተኛ የሆነ የእንስሳት ሀብት ያለው መሆኑን ገልጾ በዝናብ እጥረቱ ምክንያት ከፍተኛ የሆነ የመኖ እጥረት ተከስቷል ብለዋል። የእንስሳቶችን ህይወት ለመታደግ ከ8 ሚሊዮን ቶን በላይ መኖ ያስፈልጋል ነው ያሉት። የእንስሳት በጣም ከፍተኛ የሆነ ሀብት ያለን ወረዳ ነን። በዚህ መሰረት እንግዲህ እንደ ወረዳ ዳልጋ ከብት ወደ 104430 የሚያክል ዳልጋ ከብት አለን። የጋማ ከብት ደግሞ ወደ 22121 አካባቢ የዳልጋ የጋማ ከብት አለን። በግና ፍየል ደግሞ ወደ 465428 አለን። ሌላው በንብ በደንብ የሚታወቅ ነው። ንብና ዶሮ ደግሞ ያለን እንትን ግን አሁን ሲታይ ምንም አይነት የመኖ ምንጭ የሚሆን እንትን የለንም። በዚህም መሰረት የተመጣጠነ መኖ ወደ 8,543,199 ቶን ያስፈልገናል ላለን እንትን ለአስር ወር የሚሆን ከመስከረም እስከ ሰኔ ማለት ነው። ድርቆች ደግሞ ወደ 360174 አካባቢ ቶን የሚያስፈልግበት እንትን አለ። እንግዲህ ይሄ ከመስከረም ወር ጀምሮ ነው። እንግዲህ ይሄን እንትን ለማድረግ እኛ ጥናቱን ብቻ አጥንቶ እንትን ማድረግ ብቻ ሳይሆን ለሚመለከተው ሁሉ ዶክመንቶች ይልከናል። የዋግምራ ብሔረሰብ አስተዳደር አደጋ መከላከልና የምግብ ዋስትና ማስተባበሪያ ተጠሪ ጽህፈት ቤት ኃላፊ አቶ ምህረት መላኩ በብሔረሰብ አስተዳደሩ የዝናብ ስርጭቱ የተቆራረጠ ቢሆንም ሳህላ ሰየምት ወረዳ ላይ ከአንድ ጊዜ በላይ ባለመዝነቡ እንስሳቶች በመኖ እጥረት እየሞቱ መሆኑን ገልጸዋል። ታላቅ ቆላማ ወረዳ ስለሆነ በጣም ከፍተኛ የሆነ የእንስሳት ሀብት ያለበት አካባቢ ነው። እስካሁን ባለን መረጃ ማለት ነው፣ በመስኮርደን ባረጋገጥ ነው መረጃ፣ አሁን ተጨማሪ ሊኖር ይችላል። በዚህ ሳምንት 1236 አካባቢ የጋማ ከፍት፣ የዳልጋ ከፍት፣ በግና ፍየል በዝናብ እጥረቱ ምክንያት በረሃብ እንደሞቱ ነው የሚያሳየው። አጠቃላይ ከ20 ሺህ በላይ አርሶ አደሮች አሁን ላይ ባለው ችግር ከፍተኛ ተጋላጭ ናቸው። ኃላፊው ችግሩን ከሰውና ከእንስሳት ላይ የከፋ ጉዳት ሳያደርስ ለመከላከል ከአጋር ተቋማት ጋር በቅንጅት እየሰሩ መሆናቸውን ተናግረዋል። ከግብርና እና ከእንስሳት ሀብት ተቋሙ ጋር ተቀናጅተን ቴክኒካል ባለሙያዎች ወረዱ ወርደው ከ10 ቀን በላይ በ3ቱም ወረዳ ከ9 ቀበሌዎች መነሻ ሊሆን የሚችል ጥናት ወሰዱ። ወረዳዎች በራሳቸው እንዲያጠኑ ማደረግ ነው። እሱን የሁለቱንም ጥናት ይዘን በዞኑ አመንዝኮ ኮሚቴ የጋራ ግምገማ አድርገን እቅድ አውጥተን ለሁሉም ግብረሰናይ ድርጅቶች ትናንት ወዲያ ጥሪ ያስተላለፍ፣ ሁሉም ግብረሰናይ ድርጅቶች በእኛ ብሔረሰብ አስተዳደር የሚሰሩት ተገኝተው በጉዳዩ ላይ የጋራ ግንዛቤ እንዲይዙና በተቻለ መጠን ከተቻለ የኢመርጀንሲ ፕሮጀክት በችግሩ ልክ ተመጣጣኝ የሆነ ሪስፖንስ ለመስጠት እንዲያስፈቅዱ፣ ካልሆነ ደግሞ በኢንተርቬንሽን ወረዳቸው አክቲቪቲም ጭምር እየቀየሩ ወደ ከዲቨሎፕመንት ወደ ኢመርጀንሲ ፕሮግራም ገብተው እንዲያግዙ ጥሪ ያስተላልፈናል።